ኢትዮጵያ ምንም እንኳን ለረጅም ዘመናት በነጻነት የኖረች ብትሆንም በየዘመኑ ለተገኙት የቴክኖሎጂ እድገቶች ባዕድ ሆና ቆይታለች። ከኢጣሊያ ወረራ በኋላም ቢሆን አዲሱ ያስተዳደር አወቃቀር የህዝቡን የኢኮኖሚያዊና ማህበራዊ ህይወት ለማሻሻል በመቻሉና የኢኮኖሚው ድቀት እየባሰ በመሄዱ ለችግርና ለብሶት ተጋለጠ። ከሁሉም ይልቅ ፊውዳላዊው ስርዓት የዘረጋው የመሬት ስሪት 90% የሆነውን ያርሶ አደር ኑሮ ከባድና አስቸጋሪ ያደረገው። ስለዚህም በተለያዩ መድረክ ብሶቱን መግለጽ ጀመረ። አመት ክብረ በዓል ቅንጦታዊ አከባበር ትኩረት መስጠቱ የመንግስትን ኃላፊነት መወጣት ጉዳይ በጥያቄ ላይ ጣለው። ይህም በውጪ የዜና መገናኛዎች በመገለጹና የቃዎች ዋጋ መናር ተጨምሮ በመላ ሀገሪቱ ቁጣን ፈጠረ። የህዝቡ ነዲድ ቁጣ የዘውዳዊው ስርዓት የፍጻሜ መጀመሪያ እንደሆነ የሚያስተጋባ ደወል ነበር። ሌላውን ክፍል አስገልሎ ስልጣን የብቻው ያደረገው የጦር ኃይሎች የፖሊስና የብሔራዊ ጦር አስተባባሪ ደርግ አባሎች ደርግ ስልጣኑን ለህዝባዊ መንግስት አስረክቦ ኢትዮጵያ ግዚያዊ ወታደር አስተዳደር አዋጅ ቁጥር 1 ህዝባር 1967 ዓ.ም ተብረት ተብሎ ሊጠቀስ ይችላል። ሁለት ከዛሬ መስከረም 2 ቀን 1967 ዓ.ም ጀምሮ ቀዳማዊ ኃይለ ሥላሴ ከስልጣናቸው ወርደዋል። ህዝቡ ህጋዊ እንደራሴዎቹ መርጦ ህገ መንግስቱ ሲታወጅና መንግስት ሲቋቋም ድረስ ወታደራዊው ደርግ መንግስቱን ስልጣን ይዞ አገሪቱን ይመራል። ይህ አዋጅ እስከጠናበት ድረስ ኢትዮጵያ ትቅደም የሚለውን አላማ የመቃወም አድማ የሚያደርግ ስራ የሚያቆም ያለ ፈቃድ ሰላማዊ ሰልፍና ስብሰባ የማድረግ በጠቅላላው የህዝቡን ጸጥታና ሰላም የሚነሳ ተግባር መፈጸም ክልክል ነው። 9 የዚህን አዋጅ ቁጥር 8 እና ወደፊትም የሚወጡትን ህጎች የሚተላለፉ ሰዎች እንዲሁም ካሁን በፊትም ሆነ በኋላ ያስተዳደር በደልና አላግባብ መበልጸግ ግድያና ስቃይ የዕለት ተዕለት ወሬ ሆነ። የግለሰብ መብት እየተደፈረ ቤት ተበረበረ፣ ንብረት ተዘረፈ። ከ1966 ዓ.ም በፊት ጀምሮ ብዙዎች ሲሞቱለት የነበረው የመሬት ላራሹን ጥያቄ በህዝብ የግፊት ግዴታ እንዳላወጀ ሁሉ ደርግ እንደ ስጦታ ያበረከተው አድርጎ በመለፈፍ ራሱን ፍጹም ተራማጅና አገር ወዳድ፣ ሌሎችን ግን ምንም እንደማያስቡ አድርጎ በመቁጠር እንዳይሰሩ ቀፍድዶ ያዛቸው። በገጠር የተለያዩ ድርጅቶች ትግላቸውን ጀምረዋል። ትጥቃቸውን አደርጅተው በየመልካው እየተዘዋወሩ አንዳንድ ቦታዎችን በመቆጣጠራቸው ከሁሉም በላይ አብዮቱ የሚለው ወታደራዊ መንግስት ለሀገር ደህንነት ለመጠበቅ በሚል መሸንጋያ የተዘጋጀውን ሰራዊት በሀገሪቱ ዜጎች ላይ በመላክ ቤቱን እያቃጠለ የፍየል ወተት የትከሻው ያበጠልኩ ያበጠበት የፍየል ወተት የትከሻው ያበጠልኩ ያበጠበት እንዋጋ ብሎ ከነብር ላከበት። የማትረባ ፍየል ዘጠኝ ትወልዳለች፣ ልጆቿም ያልቃሉ፣ እሷም ትሞታለች። ናረለም በመዋቅሩ ስር የከተማውም ሆነ የገጠሩ ነዋሪ በትግራይ የሚንቀሳቀሰው ህዝባዊ ወያኔ ሀርነት ትግራይ ክንዳቸው ጎለበተ። ህውሃት የብሔር መብትን ጥያቄ በማንሳት በየካቲት 1967 ዓ.ም የትጥቅ ትግሉን በመጀመር ከጊዜ ወደ ጊዜ በመጠናከሩ ለወታደራዊ መንግስት አስጊ ተፎካካሪ የሆነ መጣ። ተቃዋሚ ኃይሎች በየጊዜው በሚያገኙት ድል ከነፍስ ወከፍ መሳሪያ ወደ ሜካናይዝድ ከአነስተኛ የተዋጊ ኃይል ቁጥር ተሸጋገሩ። ተራሮቹን ብዙዎቹን አይቻቸዋለሁ፣ በመሬትም ባየርም አንዳንዶቹ ተጠግቻቸዋለሁ፣ አንዳንዶቹን ወጥቼባቸዋለሁ። እዛ ላይ ይዛችሁ የወጣችሁት
ተቀምጠው ይጣባበቃሉ። የጋማና የቀንድ ከብቶች አለቁ። 7 ሚሊዮን ህዝብ ለረሃብ የመጋለጡና ያስከፍነቱ ዜና ያለምን ህዝብ ክፉኛ ያሳዝኖትና አስደንግጦት ሳለ ለባለቤቱ ለኢትዮጵያ ህዝብ ግን የተደበቀ ነበር። ድል ተቆጠረ። ካቸው የጸጣ ተቋም በተፈራረቁባቸው ግልጽ ዛቻዎችና ስውር የግዲያት ክጀላዎች ቅንጣታ ህልሳይ እንዳናገጡ ባላማቸው ጽናት ህይወታቸውን ለመስዋዕትነት በቁርጠኝነት ያዘጋጁና በመጨረሻም ውስብስብ ሥራዎችን ሰልፍ በዚህ ሁኔታ በደስታና በፍስሐ የፓርቲው መስረታ ተጠናቀቀ።